የዘላለም ድነት ለጽዮን። እናንተ ጽድቅን የምትከታተሉ እግዚአብሔርን የምትፈልጉ ስሙኝ። ተቆርጣችሁ የወጣችሁበትን አለት ተቆፍራችሁ የወጣችሁባትንም ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። በጠራሁት ጊዜ አንድ ራሱን ብቻ ነበር፣ ባረኩት አበዛሁትም። እግዚአብሔር ጽዮንን በእርግጥ ያጽናናታል፣ ፍርስራሾቿንም በርኅራኄ ይመለከታል። ምድረ በዳዋን እንደ ኤደን በረሃውንም ለእግዚአብሔር ተክል ቦታ ያደርጋል። ተድላና ደስታ ምስጋናና የዝማሬ ድምፅ በእርሷ ይገኛሉ። ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ። ሕግ ከኔ ይወጣል፣ ፍርዴም ለሕዝቦች ብርሃን ይሆናል። ጽድቄ በፍጥነት እየቀረበ ማዳኔም እየደረሰ ነው። ክንዴም ለመንግሥታት ፍትሕን ያመጣል። ደሴቶች ወደ እኔ ይመለከታሉ፣ ክንዴንም በተስፋ ይጠብቃሉ። ዓይኖቻችሁን ወደ ሰማይ ታንሱ፣ ወደ ታች ወደ ምድርም ተመልከቱ። ሰማያት እንደ ጢስ በነው ይጠፋሉ፣ ምድር እንደ ልብስ ታረጃለች፣ ነዋሪዎቿም እንደ አሸን ፈጥነው ይረግፋሉ። ማዳኔ ግን ለዘላለም ይኖራል፣ ጽድቄም መጨረሻ የለውም። እናንተ ጽድቅን የምታውቁ ሕጌንም በልባችሁ ያኖራችሁ ሰዎች ስሙኝ። ሰዎች ሲዘብቱባችሁ አትፍሩ፣ ሲሰድቧችሁ አትደንግጡ። ብል እንደ ልብስ ይበላቸዋል፣ ትል እንደ በግ ጠጉር ይውጣቸዋል። ጽድቄ ግን ለዘላለም ማዳኔም ከትውልድ እስከ ትውልድ ጸንታ ትኖራለች። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ። እንዳለፉት ዘመናት በጥንት ትውልዶችም እንደሆነው ሁሉ ተነስ። ራብን የቆራረጠ ታላቁን ዘንዶ የወጋህ አንተ አይደለህምን? የዳኑት እንዲሻገሩ ባህሩን የታላቁን ጥልቅ ውኆች ያደረግ፣ በጥልቁም ውስጥ መንገድ ያበጀ አንተ አይደለህምን? እግዚአብሔር የተቤዣቸው ይመለሳሉ፣ በዝማሬ ወደ ጽዮን ይገባሉ። የዘላለማዊ ደስታን አክሊል ይቀዳጃሉ። ተድላና ደስታ ያገኛሉ፣ ሐዘንና ልቅሶም ከእነርሱ ይሸሻል። የማጽናናችሁ እኔው ብቻ ነኝ። ሟች የሆኑትን ሰዎች እንደ ሳር የሚጠወልጉትን የሰው ልጆች ለምን ትፈራለህ? የፈጠረህን ሰማያትን የዘረጋውን ምድርን የመሰረተውን እግዚአብሔርን ረስተሃል። ሊያጠፋ ከተዘጋጀው ከጨቋኙ ቁጣ የተነሳ በየቀኑ በሽብር ትኖራለህ። ታዲያ የጨቋኙ ቁጣ የት አለ? አንገታቸውን የደፉ እስረኞች በፍጥነት ነፃ ይወጣሉ፣ በታሰሩበትም ጉድጓድ ውስጥ አይሞቱም፣ እንጀራ አያጡም። ሞገዱ እንዲተም ባህሩን የማናውጥ እኔ እግዚአብሔር አምላክ ነኝና፣ ስሙም የሠራዊት ጌታ እግዚአብሔር ነው። ቃሌን በአፍህ አኑርሁ፣ በእጄ ጥላ ጋረድሁ። ሰማያትን በስፍራቸው ያስቀመጥሁ፣ ምድርን የመሰረትሁ፣ ጽዮንንም አንቺ ሕዝቤ ነሽ ያልሁ እኔ ነኝ። የእግዚአብሔር የቁጣ ጽዋ። ከእግዚአብሔር እጅ የቁጣውን ጽዋ የጠጣሽ ዝቃጩ እንኳ ሳይቀር ሰዎችን የሚያንገደግደውን ዋንጫ የጨለጥሽ ኢየሩሳሌም ሆይ ተነሽ፣ ተነሺ፣ ተነሺ። ከወለደቻቸው ወንዶች ልጆች ሁሉ የመራት አንድም አልነበረም። ካሳደገቻቸው ወንዶች ልጆች ሁሉ እጇን ይዞ የወሰዳት ማንም አልነበረም። እነሆ በጥፋት ላይ ጥፋት መጥተውብሻል። ታዲያ ማን ያጽናናሻል? እነርሱም መፈራረስና ጥፋት፣ ራብና ሰይፍ ናቸው። ታዲያ ማን ያስተዛዝንሻል? ወንዶች ልጆችሽ ዝለዋል፣ በወጥመድ እንደተያዘ ሚዳቋ በየጎዳናው አደባባይ ላይ ተኝተዋል። የእግዚአብሔር ቁጣ የአምላክሽም ተግሣጽ ሞልቶባቸዋል። ስለዚህ አንቺ የተጎዳሽ ያለ ወይን ጠጅ የሰከርሽ ይህን ስሚ። ሕዝቡን የሚታደግ አምላክሽ ልዑል እግዚአብሔር እንዲህ ይላል፣ እነሆ ከእጅሽ ያንገደገደሽን ጽዋ ወስጃለሁ። ያንን ጽዋ የቁጣዬን ዋንጫ ዳግም አትጠጪውም። ባስጨነቁሽ በላይሽ ላይ እንድንሄድ ተነጠፊልን ባሉሽ እጅ ላይ አደርገዋለሁ። ጀርባሽን እንደ መሬት እንደ መሸጋገሪያም መንገድ አደረግሽላቸው።